በአብ በወልድ በመንፈስ ቅዱስ አንድ አምላክ። አቃባይ ለማፍረው ቁልቁል ዘዋከ ተኮን የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። አያን ዋቀየ ወንድ መከሰን ወጅና ተው ኢየሱስ ክርስቶስ ትናንትና ዛሬ ኢየሱስ ክርስቶስ ረስ ካለሳ ሰረስ ለዘላለም ያው ነው። ባራባራኒ ሱማላ ዛሬ የክርስማስ በዓል ሀራ ጉያ ዳሎተ ጎፍታ ከኛ ኢየሱስ ዋዜማ ላይ ነን ያለ ነው። ያልቦልቲ ሳፕ ጅራ ሁሉም ሰዎች ሽር ጉድ እያሉ ነው። ናምን ወንዴ ሶቻ አጅሮ ለበዓሉ ድምቀት አያና በረቹ ራቲፍ ብዙ ሰዎች ጥረት እያደረጉ ነው። ለመሆን የተጣፊ ጉድ ለማድመቅ ብዙ ጥረት ያደርጋሉ ሰዎች። አይ በረቹ ራፊስ ባየ ተጣፊ ጉድ በአመታት እና በዘመናት ያደርጋሉ። ጎታ በሮ ተከሰን ይጎር ክብር ለእግዚአብሔር ይሁን ባቀየ ፍልፍና ተው። ስለዚህ እኛ ደግሞ ሞአማ የእግዚአብሔርን ቃል ሰምተን ድብቲ ዋቀየ ረገኘት እግዚአብሔር መንፈስ የምናገረን ዋንቲ አፍሩ ዋቀየ ድበቱ ተናግረን ድበኔቱ ሰምተን አገኘቱ እኛ ደግሞ እግዚአብሔር በውስጣችን የሚያደርገውን ነገር ያደርጋል። እኔም ዋቀየ ዋንከ ሰገኛት ጎዴ ሚጎነ የገባችሁ ወገኖች እግዚአብሔር አብዝቶ ባርካችሁ። ወር ሴንተን ቦሎኒ ወዲዮ ሲናብስ ለክርስቶስ ኢየሱስ ልደት አደረሳችሁ እያል በጋ ቀለውተ ጎፍታ ከኝ ኢየሱስ ጌሳን ሲንጀና ለዚህ ያበቃን የአምላካችን እግዚአብሔር ስም ብሩክ ይሁን። ሰከናኑ ገይ መካኑ ወቀዩ ከኛ ከኔ ቢፈሚያ ጸልን ቀጥታ ወደ ቃሉ እንሄዳለን። ከራኔትዩ ገረዱቲ ዋቀዩቲ ከለቲ አንዴም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀየው አባከኛ ካለኒ ሲፋቶ ለጌታችን ለኢየሱስ ክርስቶስ ልደት በዓል ስላደረስከን በኢየሱስ ስም ተመስገን። ጉያ ዳሎቶ ጎፍታ ከኛ ኢየሱስ ክርስቶስ ይዋነኑ ጌሴፍ ካለኒ ሲፋቶ ለሰው ልጅ አዲስ ምዕራፍ ስለተከፈተ ተመስገን። ኤልማና ማራፊ በቆና አዳን አዳባን በናሜፍ ካለኒ ሲፋቶ በሰማይና በምድር መካከል የተዘጋውን በር ስለከፈልክ ተመስገን። ለፋፋው አቀግዶ ተሰጭፋ መሰነ ዋና ባንተፍ ከለኒ ሲፈተው በእውነት እግዚአብሔር ህዝብን መጎመኛ ሰፈለክ ተመስገን። ኡጋርማኒ ያዋቀዮ ሰበከ ያደቹ አፍ ከንከረጎቴ ከለኒ ሲፈተው በዚህን ሰዓትና ጊዜ በኢየሱስ ክርስቶስ ስም ተናገረን። ሰዓቲ ከነከይሰት ንትርባጥ በጌታ በኢየሱስ ስም በእኛ አልፌ ለህዝብ ተናገር። መቃጎፍታ ከኝ ኢየሱስ ንውከ ሰረቢ ሰበከ ትርባጥ የእግዚአብሔር ቃል ይነገራቸው። ቱቤን ኬሳር ተደበታ በእውነት እግዚአብሔር በህዝብ ላይ ያለው የትኛው ነው ቀንበር ተሰበረ ይሁን። ዱግማን የዋቀየ ሰበከረ ወንተ ጅሩ ዋንጆን ከምን ለከን ጫቢያ ታው ቃል እንዲያ እንሰሙ የሚያደርግ ዱቤከ ካነገኘ ዋነሳን ጎድ የትኛው ማለት ያዘን ቀንበር ከህዝብ ላይ ተሰበረ ይሁን። ገድ ከምን ለ ሰበከረ ከን ጫቢያ ታው የልባቸውን ስብራት እንድትጠግን ጸልያለሁ። ጫባለ ጴሳን ያው ከተስብቱ ሲቀር ልባቸው ተሰበረ ሁሉ ይጠገኑ። ለጴሳኒ ካንጫቤ ወንድምቱ መቃ ኢየሱስ ክርስቶስ የተቸገሩ ከችግራቸው ይረዱ። ረክነሳኒ ኬሳቲ መቃ ኢየሱስ ክርስቶስ ነገር ጋር የምታመሙ ሰዎች በኢየሱስ ስም ይፈወሱ። ወሪዱ ኩፈተ መቃ ኢየሱስ ይነፈየን። በእውነት እግዚአብሔር የተጎዱ ሰዎችን እርዳቸው። መቃ ጎፍታ ከኝ ኢየሱስ ይኖርም ይጠማን ገርጋሪ በተለያዩ ስፍራ ጉዳት የደረሰባቸው ሰዎችን ሁሉ እግዚአብሔር እንድትጎበኛቸው ጸልያለሁ። ሀለ ደግራሚ ጣን ከንሳን ርገ መቃ ኢየሱስ ክርስቶስ ይንሳን ገርጋሪ በጌታ በኢየሱስ ስም የተማረኩ ሰዎች ምርኳቸው ይመለስ። መቃጎፍታ ኢየሱስ ክርስቶስ ይኑር ቦጃን ቦጁን ዛኔ ከንዴ ቢያታው በህዝብ ላይ ያለ የትኛነት የቀንበር ማነቆሉ ይሰበር። ሰበከረ ከንጭሩ ዋንጆን ከሚለ ከንጫ ቢያታው በእውነት እግዚአብሔር የህዝብን እስራት በጥሰው። ጋርማን የዋቀዮ ይዳ ሰበከቲ ኩቲ ክብሪን አሳየን። ልፍነ ከን ተገርሲሲ ስለሁሉም ነገር ተመስገን። ዋኑን ድማ ፍልፋድ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ አበርሲሱቲ ፈፍረሳ ሰጋሪ ከነብ ጀለም ያቆም በሬፈ በዚህን ሰዓትና ጊዜ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። ሰዓቲ ከነ ከሰቲ እንኑ በርሲሶ አፍሪካን ወገነ በእሳት ጉጣት ንካን አበደፍሮ ጉልጉል ራን ቱቂ የህዝብ ልብ ይነካ። ለጴንሰ በጌቲ ካንቶ ካሚያታ የምሰሙ ሁሉ እግዚአብሔር ድነው ይቅሩ። ወሪ ዳጋውን ዲፈየኒ አፈን ፈውስ ተፈውሰው ይቅሩ። ፈየኒ አፈን ተፈቶ ይቅሩ። ይከመኒ አፈን ሰላም አግኝተው ይቅሩ። ነገር ገተኒ አፈን ምርኳቸው ይመለስ። ይቦጁን ሳኔ ያዲ ቀንበራቸው ይሰበር። ዋንጆን ሳኔ ያጫፍ ስለሁሉም ነገር ተመስገን። ዋንንድ ማፍልፋት በጌታ በኢየሱስ መቃጎፍታ ከኝ ኢየሱስ አሜን። እንደገና ሰላም እንላችኋለን። ረዴ ብኔ ነጋስ ነኝ እንጀና ዛሬ የምናየው እግዚአብሔር ቃል ያው በቀጥታ ከክርስቶስ ኢየሱስ ልደት ጋር የተያዘ ነው። አራ ዱቤ ዋቀዮ ከን ይላሉ ጸሎተ ጎፍታ ከኝ ኢየሱስ ጅንከ ወልቀበት ይላል። እሱም የሚገኘው ሉቃስ 2
ከምዕራፍ 2 1 እስከ 14 ያለውን ነው። እንዲህ ሞዶኒት ያርገሙ ወንጌለ ሉቃስ በቆና ለማ አኮስቶ ኮማክራፍሪቲ ለኮስ ተኮዲያ ማክራፍሪቲ ሰጅሩኒ ይላል። ሉክ ቻፕተር 2 ቨርስ 1 ስሩ 14 በጌታ በኢየሱስ ስም መጀመሪያ በአማርኛ ይነበባል፣ ቀጥሎ ደግሞ በአፋን ኦሮምፋ ይነበባል። ቃሉም እንደዚህ ይላል፣ በዚያም ወራት ዓለም ሁሉ እንድትጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀረኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝረት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከጭኛዋ ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰውም በጎ ፈቃድ አሉ ይላል። አሜን። ወንጌለ ሉቃስ በቆና ለም ለኮሶ ተኮ አንገ ኮረፍሪት የሮ ሰነት ሞትማ ወረ ሮማ ኬሳ ከንጅራተን እንድኑ አከጫፈ መኒፍ አውግስጦስ ሞትቻ ብራ አቦሚን በ ጫፈሙን ነማኩኒ ሰጀል ቀባቱሬ እንስ በረቀረ ኔዎስ ሶሪያት አባብያ ቱሬ ትተኤ ከናም ነምኑ እንድኑ አዱመዳን ኦፍ ጫፍስሱ ዳፍ ገረ መንደረ ኩታብያ እትጠለቴ ረቅ ዮሴፍ ሰኚ ሞትቼ ዳዊት ኬሳ ዋንቱሬፍ ገሊላ ላፍ መንደረ ናዝሬቲ በኤ ይሁዳ ኬሳ ቤተልሔም መንደረ ዳዊቲ ገኤ ካኒማሳ ማርያም ወጅን ጫፈሙ አፍ ደቄ እሼንም ሞልፈቱቴ ቤተልሔምቱ ጅረኒስ የሮም ማርያም ትደሱ ገኤ አንገፈል መሼ ደሴ ለፈ ቡልቲ ከረዴምቱ ትዶ እነርገኔ ዋን ቱሬኒፍ ወያት ትመርቴ ስሬ ሆሪን ኬሳኛ ቱራ ጭብስቴ ትክሶኒ ተኮሞ ናና ሰና በኬ ታልከን ደረቤ ደመቀኒ ሁለት ሳኒኔ ጉቱረኒ እርገማን ዋቀዮ ድንገት ሳን ዱረራበቴ እምን ሱራ ጎፍትቻስ ናኖ ሳኒት እብሴ ከነረት ሳን ናአኒ ጉዳ ሶዳተኒ እርገምች ገሩ እንሶዳትና ኩኖ አን ምስራቾ ገመቹ ጉዳ ስንትንመው ኩንስ ሰበ ሁንዱማፍ ከንተውዳ አረ መንደራ ዳዊትት ፈይሳነ ስኒብ ደለቴራ እንሞ ክርስቶስ ጎፍታ ኬኛቲ ምልክንሳሞ ከነሙጫ ወያ እትመረሜ ስሬ ሆሪ ኬሳኛ ቱራ ጪሱ እነርግቱ እሳንን ጀዴ አሜን። በዚህ ስፍራ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ወይ ጎፍታ ኬኝ ኢየሱስ ልበታ ያው ክርስቶስ ነው ሁሉንም የመንግስቱ አካል ያደረገን ክርስቶስ ይዳ ካኒ ቃመ ሞትማ ዋቃን ጎዴ ከብለ እግዚአብሔር ይሁን ዋቀየ ፍልፍና ተው ኢየሱስ ባይወለድልን ኖር እንደዚህ ያን ነገር አናወራም ነበር። ኢየሱስ ቱን ፍንዳለን ነዴቲ ዋና ካናድባቸው እንደንደኝ ዝራይ ኢየሱስ ክርስቶስን ተወለደልን። ኢየሱስ ክርስቶስ ነው ጣለቴራ ኢየሱስ ክርስቶስ በተወለደበት ጊዜ ማለት ነው። ኢየሱስ ክርስቶስ ይሮነት አተች በአውግስጦስ ቄሳር ዘመን ነበር። አውግስጦስ ቄሳር በራ አውግስጦስ ቄሳር የበረሰነት ወጀቻ አውግስጦስ ቄሳር ማለት ያው የሮማ ትልቁ መንግስት ማለት ነው። አውግስጦስ ቄሳር ጀቹኒ ሞቱማ ወረ ሮማ የሮቱ ጀቹ ከዛ ትእዛዝ ወጣች
ሰቡኬራቲ በስበ ምን ሁሉም እንድመዘገብ እንደምን ይሁን ዲያ ከገልማው ክራቱም የህዝብ ቆጠራም እንደ ህዝብ ቆጠራ ማለት ነው ሰባብ ንሳንም ለከለካም የህዝብ ብዛት ማለት ነው እንደዛ ማለት ነው ባይነና ማበሩዳለች ይ የሆነውለ በመጀመሪያ ጊዜ ነበርላል ኩኒስም ወሰጀል ቀባት ረሄች ምናልባት የሮማ ነገስታት ብዙ ዘመንም ለኖሩ ይችሉ ነበር ሞተን ይወሪ ሮማራ ዱራኑ ትራኒፍ ነገር ግን ይጽፈት ግን የተጀመረው በአውግስጦስ ቄሳር ዘመን ነበር አታው ማለት ኩኒ ገልሜን ኩንጋንጀል ቀበይ በራ አውግስጦስ ቄሳር ትትረሄች በዛን ዘመን ቀረኒዮስ የሚባል በሶሪያ ሀገር ገዢ በነበረበት ጊዜ ነው በራሰናቄሳ ቀረኒዮስ ካንጀረሙ ቢታን ካምቡል ቡልቻምቢያ ይሮትረየቸው በሶሪያ ሀገር ገዢ ነበር ቢያ ወራ ሶሪያ ካምቢቱ ትረየቸው ይህ ጽፈት ሆነ ሁሉም ሰው ማለት ማንንም እንዳይቀር ለምንም ድንገል ማይጨጭረ ተናፊን ልብ አድርጉ ማንኛውም ሰው ለምንም ድንገል ማንም ሰው ቤት እንዳይቀር አልተፈለገም ማለት ነው ለምንም ተቆል ለማተከና ማተከፉ ፍና የማምነጭ ያረገዘ የተረገዘችም ራሱ እስከምትደርስ ማለት ነው ወሪ ትዛዝ ወጣ ዱበርቶኒ ልፋን ለ ተኮለይቱ ነፍንጀቹ እንደዛ ቢሆን ኖሮ ማርያም አትደም ነበር መንገል ላይ አቱ ወረከስ ያዋጀራኒ ማርያም እንደም ተጥፍ ማንንም ሰው እንዳይቀር ተብሎ ለምን ተኮከናም ነጀረኝ ትዛዝ ወጣ በሰቱ ባይ ከማን እኛ ወቀል ከአውግስጦስ ቄሳር አውግስጦስ ቄሳር ቢያ ዘመኑ በዘመኑ ከነበረው ከንጉሱ ዘንድ ባሮተ ቄሳንቱራ ነኝ ትዛዝ ወጣ ሞቱ ቢቴ ማንንም ሰው ቤት ውስጥ እንዳይቀር ለምን ተኮከማላት ነው ስለዚህ ማንንም ሰው መመዝገብ እንዳለበት ለምን እንዲያ ከገልማውቃ በይሁዳ በግሊላ ያለው ሰዎች ይሁዳ ገሊላ ከሰው ሪጅራን ማንንም ሰው እንዳይቀር ለሚተኮከለ ትዛዝ ወጣች በሲስኒ በይ ከዚህ ተነሳ ከነራን ከንከይ 9 ወር እንኳን ያረገዘች ኡልፋጂያ ሰገሊሌ ካንቱርተለ እንድት ተደረገች አከደምቱ በዛን ጊዜ ይላል የሮዘናት ይላል ከዳዊት ቤት ወገን የነበረ ዮሴፍ ነበር ጎሳ ዳዊት ከሳ ካንታ ዮሴፍ ነው መጀመሪያ ተቆጥረ ዮሴፍ ደሞ የማንጮኛ ነበር ዮሴፍ ሞካሪ ማኝ ትሬ የማርያም ካሪያ ማርያም ትሬ ያው በዚህ ስፍራ ላይ ስናገር ዶጋናት ይሮዱበት እዚህ አልተበራራም አስተንብ ሳምኔ በማቴዎስ 1:18 ላይ ስናገር ማቴዎስ ተቆ በቆና ቁዳ ሰደትረት የሞልበቱ የእግዚአብሔር ቃል ስናገር ቢዋቀ የሮደበቱ እንደዚህ የጌታ ኢየሱስ ክርስቶስ እንዲነበር ይላል ወይን አለታ ጎፍታ ኢየሱስ አከስቱሬ ሄጀ ቱሎቹ ሁሉ የጠቀሰ አለታው እንደ ድበታ ከአብርሃም እስከ 42 ሁሉ ነበር አብርሃም የገሊላ አማ አፍርታሚ ለማጥቀም በዛን ጊዜ ማለት ነው የጌታ ኢየሱስ ክርስቶስ እንዴት እንደመጣ ስናገር እብኒ ጎፍታ ኢየሱስ ተመተከተ የሞደበቱ እንደዚህ ሆነ አከስተይ ዮሴፍ የሚባል ዮሴፍ ነው መጀለም ጻድቅ ሰው ነበር ይላል ነማ ቀጀላ ተቆጥረ ጻድቅ ሰው ነበር ነማ ቀጀላ ጸንሳ ተገኘች ይላል ጸንሳ ተገኘች ማርያም ይጀቹላ ካሪማኒ ዮሴፍ ይጀቹላ ኡልፎፍ ተርገምተ አው ሉቃስ 1 ላይ እንደምንመለከተው ወደ ሉቃስ 1 ደሞ ወስዳቸዋለሁ ገራ ወንጌላ ሉቃስ በቆና ተቆጥረስ እንደብሰ ዝምብላ በኢየሱስ ስትቀመጥ ጫልብሰቱ ሸማገት ታድርቱ የእግዚአብሔር መልአክ እርገማን ዋቀዩ ገርቤል የሚባል መልአክ ሄደና ገርቤል ለሚ ካንጀረም እርገማን ነው ደስ በልሽ ገመድ ማርያም ደስ በልሽ ማርያም ገመድ በእግዚአብሔር ዘንድ ጸጋ አግኝተሻልና ደስ በልሽ አላት ዋቀይ ወከራ አያን አርከቴ ተገመድ ነው ተወልዳለች ተወልዳለች ይላል ኒውል ፎፍ ታገለ እንዴት ያለ ሰላምታ ነው ብላ ተናገረች ነጋና ከመት እየተጠቱ ያድበት ነው ተወልዳለች ብሎ ተናገራት ኢኑል ፎፍታ ትንጀለ ወንድ ልጅም ተወልዳለሽ ሙጫዲ ራስ ንዴት ሳጀለ እንዴ እኔ ወንድ ሳላውቅ እንዴት ይሆናል አለች እሷ ዲራቱን በከተ ቢትኩን ታጀተሽ የእግዚአብሔር መንፈስ ባንቺ ላይ ጸልላላለ
አፉር ዋቀየ ስራ ደፋ ጀል የሉለም አይል ጸልልሻል ወነ ዋቀየ አባሲ ጎልጋጀ ስለዚህ ካንቺ የሚወለደው የካናፊስክ ንስራ ጣላት ቅዱሱ የእግዚአብሔር ልጅ ይባላል አለ ቁልቁሉ ይልማ ዋቀየ ጀደ ማጀ ህዝቡን ሁሉ ካጣታቸው ሁሉ የሚያድን ነው አለ ነማ ወንድ ባጭቦ ሳሪ ራቀም ባይሱ ማርያም ግን ማርያም ገሩ ድንግል ነበረች አድርበቱርት ድንግልም ሆና አድርበታቴ የዮሴፍ ጮኛ ነበረች ካዲማ ዮሴፍ ትርት ዮሴፍ ደግሞ እንን ነገር ይሰማል ዮሴፍ ማዘካና ጣጋ እንደውም ማርያም ስትናገር ማርያም ሊሮ ልበቱ እንደውም ለምልክት ኃይል ብሎ ተናገረ መልአኩ እርገምትቺ መለቶሳ ወጅኒ ዘመድሽ ኤልሳቤት እንኳን መካን ትባል ለነበረችው ፍርቄ ኤልሳቤት ለይ አብዱ ጀንተ ካን ድባተንተ ስድስተኛው ወራው ነው አላት እርጋ ካረገዘች ስድስተኛ ወራው ነው አላት እርጋ ልፎፍቴቲ ጃ ጃ ፋሽቲ ጀ ለምን ስባላላት ማለት ጀናን ለእግዚአብሔር የምሳነው ነገር የለም አለ መልአኩ ዋቀዮፍቲ ወንቲ ደጠበሙ እንጅሩ ጀ ከዛም የእግዚአብሔር እንደዚህ አለች ማርያም ማርያምስ አካስቲት የጌታ ባሪያ ገርብቻ ዋቀዮ የጌታ ባሪያ አለችው ገርብቻ ዋቀዮ ጀት እንደ ቃል ይሁንልኝ አለች አኩመር በይከና ፈታው ጀት ክብር ለእግዚአብሔር ይሁን ዋቀዮ ብልፍና እንደ ቃል ይሁንልችን ካለች በኋላ አኩመር በይከና ፈታው ገጀት ይቦዳ በሰውነቷ እሷ አረገዘች እሱ ጀኒ ኒ ኡልፎፍት ማን እኞ ድንግል ማርያም ማርያም ድርብቲን አረገዘች ኡልፎፍት ከዛ በኋላ ዮሴፍ ደሞ ኢሳምቦዳ ዮሴፍ ደሞ የሷ አይጾኛ ነበር ካሪማሸት ወይ ግን ምን እንደሆነ አያቅም ገሩ ማንተ ታይም ቤኩ ይም በመጻፍ ክፍል ላይ ምንም ነገር አይናገርም ጫፈተራቲ ተብራዶ አንድ በቱን ቀብሩ ማርገዟን ሰምቶ ፋውሽ ደገይቱዩ በስውር ለተዋት አሰበ ይላል ዶሳ ትዲ ሱራፍ ጅሬ ያደ ይላል ጻድቅ ሆኖ ቀጀላ ወን ሊያጋለጣት አልፈለገም ወአነ ቀጀላ ታይፊ ሼ ኢፕሱም ባርባሪ ብዙ ጊዜ ጻድቅ የሆኑ ሰዎች የሮባይ ታማኝ በጣም እምነት የምጣልባቸው ሰዎች ናቸው ያ የሮባይ ነሞኒ አማነሞኒ ነሞኒ ከኒሳኒ ያማነኒ እንዴት ነው እንደዚህ ምናምን ብሎ አልተከራከረም ተበት ኩንታ ጀዴ አላጋለጣትም ሼ ኢፕሱም ባርባን ምክንያቱም አንድ ሰው ሳይጋባ በፊት ሰበብ ንሳን ሚድራ ቱ ይሄኔሩ ሚንድራ መጸነስ ለም በእስራኤል ታሪክ ውስጥ ሰባ እስራኤል ሲና ሰባ ወገን በእስራኤል ዘንድ እንደዚህ አይነት ነገር የለም ወሬ እስራኤል ብከት ወንታ አልተለመደም እንደዚህ አይነት ነገር ኢምባራምነስ ከዛ በኋላ ሳምቦድ በስውር ለተዋት አሰበ ይላል ወሳ ትሪዝ ወርባዲ ምንም እንኳ እንደዛ እሱ እንደዛ ቢሆንም እንኳ እኔ ወከና ያደዩ የጌታ መልአክ እርገማን ዋቀዮ በህልም ለዮሴፍ ተገለጠለት አብጁራኒትዩ ዮሴፍ ተሙላተ ዮሴፍ እንዳይጠራጠር አድርጎ እንደዚህ አለ ዮሴፍ አከን ሸክኒ ወዴ ከሰለ ከማርያም የተጸነሰው ከእግዚአብሔር መንፈስ ነውና ከን ማርያም ልፎፍተ አፉራዋ ቀዮ ራማንታተፍ እጮኛ ለመውሰር አትፈራላት ካዲማኪ ወፍት ብራቹን ሶዳቲን ጀ ምክንያቱ ማለ ሰባም ንሳ ከሷ የሚወለደው እሺራት ካንላቱ ህዝቡን ሁሉ ካጣተ የሚያድን ነው ያለ አናማውንዳ ጨቦቲ ከምባይስ ነው ይህ የሆነው ይላል ኮኒስ ካንታይ የእግዚአብሔር ቃል ይፈጸም ዘንድ ነው አለ ቢዋቀ ይከራወቱ ምክንያቱም እነሆ ድንግል ትጸንሳለች ሰባም ንሳ ድርቢ ንደሲ ወንድ ልጅም ትወልዳለች ወንድ ልጅም ትወልዳለች ለማ እንደዚህ ስሙንም አማኑኤል ይሉታል አለ ማቃሳለ አማኑኤል ጀለኒ ሞጋሱ አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው አማኑኤል ጀቹኒ ዋቀየኑ ዱካ ጀራጀቹ ይቃል ይፈጸም ዘንድ ድብንኩ ነከራውተም በነቢያት አፍ የተነገረ እግዚአብሔር ቃል መንፈጸም ስላለበት አፋራጆታ እንዲደበተም ስነከራውተም ዮሴፍና ማርያም እና ዮሴፍ ማርያም ቲቪ ዮሴፍ የትንቢቱ ፍጻሜ ሰዎች ነበሩ ዱብን ራጆኒ ዱበተን ከራውቱ ነመከሲ ነመራትራውቱ ነመከሲ ትራን ከብለ እግዚአብሔር ነው ዋቀየ ወልፈነታው ስለዚህ ካናፊስ በስውር ለተዋት ያሰበውን ልቡ ተመለሰ ያው ኦሳት ሰሪሱ ጀለ ያደሰነትዩ አመለጴሳ ማርያምን ለተዋት አሰበ
ማርያምን ኢየሱስ አፍ ያደረ ከላይ ግን ትእዛዝ ወጣ ጉባራ ገሩ በሰጥፈ ማርያምን ለመውሰድ አትፍራል ማርያምን ወፍራቹ ቢል ሶራት እንጀ ማርያም ምንም እንኳን እግዚአብሔር ነገር ብታስተናግድም ማርያም ወድብ ዋቀየዩ ከሱም ሲፍተ ያንቺ ናት ምናምን ብሎ እግዚአብሔር አረጋገጠላት ማርያም ከንከት ጀደትዩ ዮሴፍ ምርካኔስ ከዛ በኋላ ዛምቦድ ዮሴፍና ዮሴፊፊ ማርያም እንደ ድሮ ነገራቸው ቀጠለ አቁመራን እትትዩ በጭኝነታቸው ቀጠሉ በቃ ካሪሙማሳኔ ተማፉፈ በጭኝነታቸው ቀጠሉ ካሪሙማሳኔ ተማፉ ይህ ስፈጽም ነው ሉቃስ 2 ላይ ስናገር ኩን ጋፍራ ወተሙ በቆና ወንጌለ ሉቃስ በቆና በአውጎስጦስ ቄሳር ዘመን በአውጎስጦስ ሶሪ አውጎስጦስ ቄሳር በረሰነት በዛን ጊዜ ገዢ በነበረበት ጊዜ ይሮን ቢታቱረች አንድ ትእዛዝ አንድ አዋጅ አወጣ በሰጠኩ ባስ ማንኛውም ሰው እንድጻፍ ነሚ ከሚለያ ከገልማው የህዝብ ቆጠራ ተደረገ ማለት ነው ነሚን ለካ መሄጀቹ ሰዎች ተመዘገቡ ነሞኒኒ ገልማን ምን ያህል በይሁዳ አውራጃ እንዳለ ወርበያ ናኑ ይሁዳ ከሰውር ጅራተ ሙንት ምን ያህል በናዝረት ከተማ እንዳሉ ሰዎች ማጋላ ኢየሩሳሌም ከሰውር ወርጅራ ማንንም እንዳይቀር ህዝብ ሁሉ እንድመዘገብ ትእዛዝ ወጣ ነኝ ወንድም ጥዩ አከገልማው ዳፊት በስበይ ማንንም ሰው እንዳይቀር ተደረገ ነኝ ተቆ ከነኝ ከዛ ይጻፉ ዘንድ ወጡ ካናፊስ ገልማው ዳፋ ዮሴፍ ዮሴፍና ዮሴፍ ይቪ ማርያም ማርያም ያው እነሱም ከሰዎች ሁልጊዜ ያው የእግዚአብሔር ሐሳብ በሰው ላይ በፈጸመም እንኳን የራውንድማ ያዲዋ ቀየነ መትራትራ ወጥዩ ምድራዊ ገጆችም ስራስ ውስጥ ያልፋሉ ኦርማ ቢታብየለፋታን አዎ ሄረሳይ ከሰረቡ ቀቡ ይጨጨ ስለዚህ ኢየሩሳሉ ካነሲቱ ማርያም አጅረንዩ ከገሊላ ከናዝረት ከተማ ተነስተው ገሊላ መጋላ ናዝረት ከሳካኒ ከናዝረት ከተማ ተነስቶ መጋላ ናዝረት ከአጋኒ ተነስቶ ቤተልሔም ወደምትባል ወለፋ ቤተልሔም ጀርምቱቲቲ ዴመን ቤተልሔም ወደምትባል ወደ ዳዊት ከተማ ቤተልሔም ለፈጀረም መጋላ ዳዊትቲ አዴም ወደ ይሁዳ ገራው ይሁዳቲ ጸንሳ ከነበረ ከጨኛ ከማርያም ጻፍ ዘንድ ወጣ ይላል ይጻፍ ዘንድ ወጣ ከጨኛ ጋር ዮሴፊ ካሪማሳ ማርያም የጅኒኒ ገልማው ዳፍበይ ምንም እንኳን እነሱ በዚህ ሁኔታ ውስጥ ቢሆንም እንኳን ዋን ማፈሌ ፍሌ ሐላከ ነገሰ ወጅራተን ይዩ 9 ወር ደረሰ ጂ ሰገል ንመገ የሞሎጃ ጊዜ ደረሰ የሮንዶም ሰየለኒ ገ ምዝገባ ለምዝገባ ስትሄድ ነው እንደዛ ይሆነው ገልሜ ራፍቱ ልብስ ትኩን ካንተ የሞሎጃ ወራ ደረሰ ጉያ እንደው ሰሸቲኒ ገ መንገድ ላይ ወለደች የበኩር ልጇንም ኢልማን ገፈሽ አንገፋ ወለደች ላል ደስደ ከብለ እግዚአብሔር ወለደች ዋቀየ በመጠቅለያም ጠቀለለችው ላል ወያቲ ማርቴ በጣም ይገርማችሁ በእንግዶች ማድራ የለም ከስሞን ለ ዶብለን ለ ካንጅሬ እዚ ቤዱ ዘ ከቤት አልተነሱም ቤታቸው አይደለም መንገድ ላይ ስለነበሩ ማነሳኔም ተከታተጁ በእንግዶች ቦታ ማረፊያ ጠፋ እኛ ያለንም ዶምብልቲ ለን እፈጀት ሁሉን ቦታ ሰጣዩቀ የለም ማነናው እንደ ባይሮ ጋፈታን እንጅሩ ጀራ የለም እንጅሩ ወደ ስለዚህ አማራጭ ምን ሆነ ከናፊ ጋር ብለን ነው ማለውራ የሞለጃ ወራ ደረሰና ይላል ጉያኔ ጃ ደም ሰጀቲ ዋንገፍ በግርግም አስተኛችሁ ይላል አዶ ደላ ሆሪኬሳ ጽፍስቴ ከመለ እግዚአብሔር ይሁን ዋቀየ ፍልፍነታው በጣም ይገርማችሁ ባየዋ ሲኒቡ ይህ ቤተልሔም ቤተልሔም ኩን ብዙን ጊዜ እግዚአብሔር ለነቢያት ሳይናገር ቃል አይሆንም የሮንዶማ ድብን ዋቀዮ ራጆታቲቱን ድባቴ ዋንቴቶ ኮንታው የእግዚአብሔር ቃል ስናገር ድቢ ዋቀዮ ይረዱበት ቤተልሔም እኮ ቃል ነበራት ቤተልሔም ይፊ ድብን ትሬ እንደዚህ ብሎ ነው በነቢዩ ዘካርያስ የእግዚአብሔር የተነበየው አከሲረቱስ ዘካርያስ ራጅቻን ድባተ ሜራ
አንቺ ቤተልሔም የይሁዳ ምድር አቲ ቤተልሔም በይሁዳ ከይሁዳ ገጆች ከቶ አታንሽ ማለት ከይሁዳ ገጆች ቢታ ይሁዳ ከሳ ከንጥቀጥምት ለምን ሲባል ማለትና እንደዚህ አላት። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገጆች አታንሽም። አቲ ቤተልሔም ቢታ ይሁዳራ ከንጥቀጥምት ከበለ እግዚአብሔር ይሁን አቀየፉ። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገጆች አታንሽም። ለምን ሲባል ህዝቤን የምጠብቅ መስፍን ካንቺ ይወጣል አላት። ሰበኮ ከኔጉ ቢታን ስኬሳ ይባቸ ከበለ እግዚአብሔር ይሁን ዋቀየ ፍልፍነት ምንም እንኳ ቤተልሔም ትንሽ መንደርም ብትሆን ገጠርም በሏት ገንደ ጥቆዮ ግን የፈለገ ከተማ በሏት አዶ መጋላኝ ታይኝ አላደገችም ብላችሁም አልሰለጠነችም በሏት እንቀራውነስ እንጉደነዘ ቹለንደስ ቢሆንም አቶ ማለት የሰማይና የምድር ጌታ የሆነው ጎፍታን ዋቃት ይለፋ ህዝቡን ሁሉ ከኃጢአት የሚደመስስ የህዝቡን ኃጢአት የሚደመስስ ጮቦነ ሞተ ሁሉ ማቀበለች የእግዚአብሔር አብና ህዝቡን መካከለኛ የሆነ እግዚአብሔር ጌታ ኢየሱስ ክርስቶስ አባራ ቢነሞታ ግዱቲ ግዱገለ ሰከንቶ የተወለደበት ቦታ ነበር። ለባን ተላለፈ ተረጀቸው ይሄ ከተማ አልሰለጠነም ማጋራን ቁን ቀረውም ነው ይሄ ገና ይቀረዋል ቁን ገና አፋፊ ብዙ ተራተረ ያናገራሉ ሰዎች ማሳይድርባቸው እንደውና ነው ብዙ ነገር ይናገራሉ ዋምባይድባት ሰዎች እንደፈለጉት ይናገራሉ ነው ነከበር ባረንባት እግዚአብሔር ግን ለቤተልሔም ጥሩ ነገር ነበረው። ዋጋ የገሩ ቤተልሔም ይዳፉ ወንጋሪ ምንም እንኳን ቤተልሔም ትንሽ መንደር ብትሆንም ቤተልሔም ለ ገንደጥኖ ይወጣተለ የእግዚአብሔር ተስፋ ቃል ስላላት ድብን አብዲ ዋጋ የደበተ ወንቀብሩ ከእግዚአብሔር ዘንድ ትልቅ ተስፋ ቃል ነበራት። ዋጋ የቡከራ ከኩ ዋዳ ጉዳ ቀብ መንደር ብትሆንም ገንደና ታተዩ በቃ ያልሰለጠነች ከተማ ብትሆንም እንኳን ዮ ማጋላን ቀሮን ታጥዩ ከትልቅ ከተሞች ከቶ አታንሽ ማለት እግዚአብሔር ማጋላ ጉዳው እንደረዩ አቲ ኢንረንት ቀቶ ትንጀል ለምን ሲባል ማሊፍ ጀና ኢየሱስ በቤተልሔም ተወለደ። ኢየሱስ ቤተልሔም ከሰጠላለት በሌላ ከተማ ኢየሱስ ክርስቶስ አልተወለደም። ማጋላ ግን ብሮትን አለን በይሁዳ ገጆች ከይሁዳ ገጆች ከነበሩ ቦታ አልተወለደም። ዶ ይሁዳን ወራ ቢታ ይሁዳ ከሰቲ እደሰነት እናለ ሻል ባሉ ከተሞች አልተወለደም። ኢየሱስ ዶ ማጋላ ጉርጉዳ ከሰቲ ከራዞ ጅራ ይረጅራ ያን ይገጥ የእግዚአብሔር ፍቃድ ቤተልሔም ላይ ወደቀ። አየም ኒዋ ከዮዳ ቤተልሔም ከሰቲ ወይ ለዛ ነው የእግዚአብሔር ቃል ይፈጸም ዘንድ ቢዋ ከዮከራውቱ በነቢያት አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ አፈራጆታን እንይትበታም ቢዋ ከዮከራውተሙ ጌታ ኢየሱስ ክርስቶስ የተወለደው ወፍታንከኝ ኢየሱስ ክርስቶስ እንደሰነ በቤተልሔም ከተማ ነው። ማጋላ ቤተልሔም ከሰ የሰማይና የምድር ገጂ የሆነው ጉፍታዋ ቃል ፈብቱ የሞትና የሶል መከፈቻ በእጁ ያለው ዱአፊ ጀረኛ አርከሳቤ ሰከንጅሩ ሁሉን ቻይ የሆነው ወንድማን ይደንደው ፍጹም አምላክና ፍጹም የሆነ ሰው ራውወቴ ዋቀስ ነመስ እንትሪ በቤተልሔም ከተማ ተወለደ። ቤተልሔም ማጋላ ቤተልሔም ከተላተ ምክንያቱም ሰበም ንሳ በእግዚአብሔር ቃል በነቢያት አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ አፈራጆታን ንልበታም ይደብን ዋቀዩ አራወተሙ ጌታ ኢየሱስ ክርስቶስ በቤተልሔም ተወለደ። ጉፍታን ከኛ ኢየሱስ ቤተልሔም ከተላተ ስንት ከተማ ያለው ማጋላን ባየነቱ ጅራኒ ስንት ሰለጠኑ ከተሞች ይያሉ ማጋላን ቀሮማን የዱንቱ ጅራኒ ስንት ሌላ አገር ይያለ ቢይብ ብራን ቱጅሩ ለባርጎ እስራኤል ብቻ አይደለም የነበረው በዛን ጊዜ ያዳን ቀባ እስራኤል ዱባ ቱረም ይተበራ በሮም ኢየሱስ ክርስቶስ አልተወለደም። ሮማ ከሰጥን አለነ ኢየሱስ ቃል አልተነገራትም አለ ሮማ ኢሳኔ ፍድብ ይዋቀየው ንበታም ነካ በአውሮፕ ኢየሱስ ክርስቶስ አልተወለደም። አውሮፕ ከሰጥቲ ኢየሱስ እናለነ ኢየሱስ ግን የተወለደው ኢየሱስ ለፈንት አለቴ በቤተልሔም ነበር። ቤተልሔም ከሰጥቲ ልባርጉ ወገኖቼ ያዳን ቀባ ፕሮቶኮል እግዚአብሔር ዋቀዩ ከተናገረው ቃል
ከዱብድ በተራ ፈቀቅ የማይል አምላክ መሆኑን ነው የሚያሳየው። ራካን እንደብትጂ አገርሲሳ በህይወታችሁ እግዚአብሔር ተናገረውን ቃል ይፈጽማል። ጅሬኛ ከሰኒ ወንተር በተዋቀኝ ነራ በነባት አፍ እግዚአብሔር በእናንተ ተናገረውን ይፈጽማል። አፋራጅ ታስ ሲድብበት ነራ በህልም እግዚአብሔር ተናገራችሁን ቃል ይፈጽማል። አብጁራ ሲድብበት ነራ በቃል እግዚአብሔር ተናገራችሁን ቃል ይፈጽማል። ቢሳ ስንትድብበት ነራ ሌላ ትንቢትን ብቻ አጠብቆ ወገነ ራጂድዋ እኔ ግን ጌታ ኢየሱስ ክርስቶስን የተቀበለ ሁሉ ጎፍታ ኢየሱስን ከንፈረተ ሁሉ የመጀመሪያና የመጨረሻ ትንቢት ሰምቷል። ራጂ ጀልቀባብ ሰማ ረገየ ይህ ማለት ነቢያትና ሐዋርያት አስፈልጎም እያልኩ አይደለም። አከዘጀቹንም ራጆታ ዮኪንም እርገሞትን በርባት ሰለ እግዚአብሔር በተለያዩ መንገድ ቃል ገብቶላቸዋል። ዋቀዩ አራ አላ ዳገራኒ ዋዳስኒ ገለጀ በቀጥታም ቢሆን በተዘዋዋሪ ካለቲን ተውደንዳ ናን ቃል የተገባላችሁ ሰዎች ናቸው። ዱቢ ከወር ዋቀዩ ዱቢ ሲንይቀቡ የእግዚአብሔር ቃል ግን ይፈጸማል። ዱቢን ዋቀዩ ገሩ ራዋታ ቃል ክዳኑን ለዘላለም እግዚአብሔር ጠብቃል። ዋዳሳ ዋቀዩ ንራዋታ እግዚአብሔር በህይወት የተናገረውን ቃል ይፈጽማል። ዋቀዩ ጅረኛ ከይትብ ከንደባት ንራዋታ በማርያም እግዚአብሔር የፈጸመው ቃል በአንተ ይፈጽማል። ማርያም ይትራተክ ማራዋትስ ከስትል ንራዋታ ባንቺ ይፈጽማል። እግዚአብሔር ኦፖሊቲኮ ሲከተል ንራዋታ ዋቀዩ የተናገረው እግዚአብሔር ቃል መፈጸሙ የግድ ነው። ዱቢ ዋቀዩ እንድበት ንራዋታ ሙንሳ ድርቂ ይፈጸማል። እግዚአብሔር ራዋታ ጀሪዋ እግዚአብሔር የተናገረው ቃል ይፈጽማል። ዋቀይዋን ድበት ንራዋታ የተናገረውን ቃል እግዚአብሔር ይፈጽማል። ዋቀይዋን ተድበት ንራዋታ ያለውን ቃል እግዚአብሔር ያደርጋል። ዋንታ ድበት ንራዋታ ዋቀይ እግዚአብሔር እንደ ቃሉ ያደርጋል። ዋቀይ ከድብ ይሳቴ እንደ ተናገርኩ በርግጥ ይሆናል አለ። አቁማ ድበት ድርጉም እንዳሰብኩም እንዲሁ ይቆማል ይላል። አቁማ ያደትን አፈታለ የሰራዊት ጌታ እግዚአብሔር ይህን አስቧል ይላል። ዋቀዩ ኮፍታን መጫከነ ያደረ እጁም ተዘርግታለ ይችላል። አርክሳ ዲሪራ የምመለሳትስ ማን ነው ብሎ ይናገራል በኢሳይያስ ላይ። እኙ ዳጀላ ኢሳይያስ ረት ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና አጣ እግዚአብሔር እንደተናገረ ይሆናል። ዋቀዩ ከድበተታ ምንም እንኳን ሁኔታዎች መስቅልቅላቸው ቢወጣም እንኳን ሀሊው እንዲው በበደዩ እግዚአብሔር ተናገረውን ቃል ይፈጽማል። ዋቀዩ አንተ ድበት ይራውታ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና አጣ በድግድግ ጨለማ መካከል እንኳን እግዚአብሔር ብርሃን ሊያመጣ ይችላል። እግዚአብሔር ኢፈፍዱ ደንዳ ዋቀይ በወጀብና በአውሎ ንፋስ መንገድ አለው። እግዚአብሔር ቀለንሳ ቡቤ ከሰት ላይ ዋቀይ ከራቀባ መንገድ የለም በምትሉበት ስፍራ ሁሉ ከራን ዶንጅሩ ጀተን እግዚአብሔር መንገድ አለው። ዋቀይ ከራቀባ አይሆንም በምትሉት ስፍራ ላይ እንተው ደጀተን ትልል እግዚአብሔር ይሆናል ይላል። ዋቀይ ሁኔታ አጀላ በቃ በምትሉበት ስፍራ ላይ ደግሞ እግዚአብሔር ምን ያደርጋል? ኡሜር ደስ ጀተን ትሞ ይጀምራል። እግዚአብሔር ዋቀይ ሁኔታ ጀልቀባ የእግዚአብሔር ማስተዋል አይመረመርም። ወናን ዋቀዮዳ ለደካማ ኃይልን ይሰጣል ይላል። ወናን ዋቀዮዳ ብራይን ጋሙ ነመደዳቤ ፍምነከን ነጀ ጉልበትን ለለው ብርታት ይጨምራል ይላል። ነማውም ነንቀምኔፊ ፍምነ ደበላፌ ብላቴኖች ይደክማሉ ይላል። ሙጮሊን ይደጣም ይታክቱማል ኒደጣም ሲሙሩቁስ ጎበስታትም ፈጽሞ ይወርቃሉ ይላል። ጀቦኒ ስራወተኒ ንቁፍ እግዚአብሔርን በመተማመን የምትጠባበቁ ግን ይላል ዋቀዩን አማናቹ ራኑ ሪኤክተን ኃይላቸውን ያድሳሉ ይላል። ኩንሳኒኒ ሃ እንደ ንስር በክንፍ ይወጣሉ ይላል። አከጆ ብራት ቆጭ ይሮጣሉ ፊጉ አይታክቱም እንደጠባ ይሄዳሉ እንዴም አይደክሙም እንደጠባ እግዚአብሔርን የምትጠብቁ ወገኖች እንደዛ ነው ህይወታችሁ። ዋቀዩን ሪኤክተን ኩኖ ወጅሬንጂ ከሰና እንደዛ ነው ጉልበታችሁ እንደ ንስር ያድሳል። ኡምኒከሰን አኩማጆ ብራት ኒ ደክማቹ በዛ አትቀሩም ደጠብደች በትናፍታ ጉልበታችሁን የሚያድስላችሁ ኡምነከሰ እንሲኒ ፋረስ የሰራዊት አምላክ እግዚአብሔር ነው። ዋቀዩ ኮፍታ ነው ከበለ እግዚአብሔር ይሁን። ዋቀዩ ፍልፍና ታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ኮፍታ ዳ ኢየሱስ ተወለደ። ኢየሱስ አላቴራ ኢየሱስ ለኛ ተወልዷል። ኢየሱስ ነው አላቴራ ኢየሱስ ላንቺ ተወልዶልሻል። ኦ ፖለቲኮ ኢየሱስ ሲጣለቴራ ወንድሞ ኢየሱስ ላንተ ተወልዶልያል። ኦ ፖለቲኮ ኢየሱስ ሲጣለቴራ ኢየሱስ ሌላ አይደለ ለሰው ልጅ ተወልዷል። ኢየሱስ ነሞተ ወንድም አጥለቴራ በጣም ይገርማችሁ ባይዋስኝ እግዚአብሔር ህዝብን ያከብራል። ዋቀየ ሰባይኝ ሰውን የሚያከብር ነው። አነማከንከባይ ለዛ ነው ኢየሱስ ክርስቶስን ለሰው ያመጣው። ካናፊት ኢየሱስ ክርስቶስ እግዚአብሔር ሰውን ያከብራል። ዋቀየ ነማከባይ አንዳንድ ጊዜ ሰዎችን ስንቁ በጣም ነው የሚገርመኝ። ይሮተኮተኮ ነው ምን ነው ይሮት ፈተን ባይና ነው እግዚአብሔር ግን ለሰው ሁሉ ዋቀየ ገሩ ነው ወንድም ኢየሱስን ልኳል። ኢየሱስ ይነገራፊ ነጭ አላለም አዴን ጀነ ጥቁር አላለም ጉራችን ጀነ ቋንቋ አላለም አፋንን ጀነ ኢየሱስን ለመስጠት እግዚአብሔር ቋንቋን አልመረጠም። ኢየሱስን ከኑ ቪቪ አፋንን ፍለን ዘር አልመረጠም ጎሳን ፍለን ክፍለ አህጉር አልመረጠም ከተማን አልመረጠም አማጋላን ፍለን ማንንም አልመረጠም
ወመፍከም ተኩል ብለን ለህዝብ ሁሉ ሁን ለማሁን ድማ ኢየሱስ ክርስቶስን አዘጋጀ ኢየሱስ ክርስቶስ ይቆጴሲ ቁጥር 8 ላይ ለቆስ ሰደተራቲ በዚያም ምድር ይላል በየሰነራቲ መንጋቸውን በሌሊት ሲጠብቁ ኦለተ ሳኒ አልካኒን ኤጉዳን በሜዳ አደሩ እረኞች ነበሩ ይላል ባከ ከሰከን ቡላንት ሲሶት አም ይገርሙ ናቸው ባየነ ማለት እኛ ድረኞች ናቸው ወረጨራ ቀበኒዳ ደስ ይላል እንደዚህ እናማት ይጣላ ከበለ እግዚአብሔር ይሁን ዋቀየ ወልፈነታ ምን አሉ ማልጀረኒ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል የሮሰን ታልከሰነ ከሳ ኦላ ሳኒቱ ኤገኒቲ ትስቶኒ በከረቶ አንጀቸው ከበለ እግዚአብሔር ይሁን ዋቀየ ወልፈነታ እንሆም የጌታ መልአክ ላል እርገማን ዋቀየ ወደ እነርሱ ቀረበ ከረሳይት ዲያት ለባሩ አይቶ ማቁት ነው ያዳንቀባ አርገኒን በገኒ ያልተለማመዱት ነው ወንደ ከሲ ሙጣን ነው ሳንቀበል የጌታ መልአክም እርገማን ዋቀየ ወደ እነርሱ ቀረበ ከረሳይት ዲያት የምን መቅረብ ብቻ ያችሁ ወራ የጌታም ክብር በዙሪያቸው አበራ ይላል ኡልፊኒዋ ቀየስናን ኦዛኒት ኢፍሲ የጌታ ክብርም በዙሪያቸው አበራ ኡልፊኒዋ ቀየስናን ኦዛኒት አይቶ የማቁት ክብር በዙሪያቸው በራ ኡልፊና አርገኒን በእነን አንሳነት አይቶ የማቁትን መልአክ አዩ አርገኒ አርገኒ ከን በእነ እርገማ አርገኒ ክብር ለእግዚአብሔር ይሁን ዋቀየ ኡልፊነተው ታላቅ ፍራትም ፈሩ ሶዳ ባየ ሶዳተን መልአክትንም አይቶ አያቁም እርገማ አርገኒን በገን የእግዚአብሔርን ክብር እንደዚህ አይቶ አያቁም ፍነዋቀ ከተርገኒን በገን ስለዚህ ፍራት ወደቀባቸው ይላል ሶዳት ሰንጥራጋሜ ታላቅ ፍራት ፈሩ ይላል ሶዳ ጉዳ ሶዳት አንጀላ ዝም ብሎ ትንሽ ፍራት አይደለም ልሴ ሶዳት ቆሚቲ ታላቅ ፍራት እንደፈሩ ሶዳ ጉዳ ከሶዳታን የእግዚአብሔር ቃል በዚህ ስፍራ ይናገራል ድብንዋቀ የዶካርትን ይደባታ እንደዚህ አላቸው አከስ ሳንጀ መላኩም እንደዚህ አላቸው እርግምት ይችሰክሳን እንጂ እንሆ ለህዝብ ሁሉ የሚሆን አለ ነሞተ ወንድም አፍከንተው ታላቅ ደስታ ከመጭ ጉዳ ለህዝብ ሁሉ የሚሆን ነሞ ወንድም አፍከንተው ለህዝብ ሁሉ የሚሆን ነሞ ወንድም አፍከንተው ለነጭ አላለን ለጥቁር አላለን አዲ እንጂ እንደ ጉራጭ እንጂ ለበላ አላለን ለታች አላለን ከጉባን ጀነ ከመንገዲን ጀነ ለተማረ አላለም ላልተማረ ማላለም ከምበረተ ከንበረን እንጀ ለጠይም ለጥቁር ለማንም አላለም ነመከም እንጀ ለህዝቡ ሁሉ የሚሆን ይላል ነመሁን ድማፍ ከንተው ታላቅ ደስታ ከመጭ ጉዳ የምስራች እነግራቸዋለሁ አለ ግቢ ምስራቾን ስንት ማይደ የምስራች እነግራቸዋለሁና አለ ግቢ ምስራቾን ስንት ማይደ አትፍሩ አለ ሶዳትና አትፍሩ ሶዳትና ዛሬ አለ አራ በዳዊት ከተማ መጋላዳው ከተሰጠ መሪያነት ፋይዛን እርሱም ክርስቶስ ጌታ ተወልዶላችኋልና አለ እንስ ክርስቶስ ከንጀረሙ እስኒ አለቴራጀ ሃሌሉያ ምን አለ ማልጀደ ዛሬ በዳዊት ከተማ አራ መጋላዳው ከተሰጠ ለህዝቡ ሁሉ የሚሆን ነሞተውን ድማፍ ከንተው ታላቅ ደስታ ደመቹ ጉዳ የምስራች ነግራቸዋለሁና ሰገለ ምስራቾን ስንት አትፍሩ አለ እሶዳትና ለህዝቡም ይሁን ለማሁን ድባብ ካለ ታላቅ ደስታ ደመቹ ጉዳ የምስራች ነግራቸዋለሁና ምስራቾን ስንት ማ ዛሬ በዳዊት ከተማ አራ መጋላ ዳዊት ከሰጥ ሃሌሉያ መድኃኒት ፋይሳን ክርስቶስ ይሁን ክርስቶስ ካንተ ጌታ ይሁን ጎፍታ ካንተ ተወልዶላችኋል አለ እስኒ አለቴራ ስለዚህ አትፍሩ አለ ካናፍስ ሶዳዲና ክብር ለእግዚአብሔር ይሁን አሜን ሃሌሉያ ሃሌሉያ ታላቅ ደስታ ከመጭ ጉዳ የምስራች ሰገሌ ምስራች ለህዝቡ የሚሆን ነመውን ዳፍቀንታው ለህዝቡ ሁሉ የሚሆን ነመውን ዳፍቀንታው መድኃኒት ይሁን ፋይሳ ከንታይ ክርስቶስ ይሁን ጌታ ክርስቶስ ከንታይ ጎፍታ በቤተልሔም ከተማ መጋላ ቤተል ከሰጥ በዳዊት ከተማ መጋላ ዳዊት ከሰጥ በናዝረት ከተማ መጋላ ናዝረት ከት ተወለደ እንላተ በጣም ይገርማችሁ ባየዋስ እንዴ የጌታ ኢየሱስ ክርስቶስ መወለድ
ለለቹን ጎፍታ ኢየሱስ ለአንድ ህዝብ ብቻ አይደለም ለመተኮ ፍት ለሁሉም ህዝብ ነመውንዱማ ዲስክሪሚኔሽን አልፈጠረም ልዩነትን ነመገርገር ይባብ ነመውንዱማ ሰባውንዱማ ለህዝቡ ሁሉ ሰባውንዳ ለህዝቡ ሁሉ መድኃኒት የሚፈልግ እግዚአብሔር ሰባውንዳ ፈይሰጋ ባይነገን በርባዶዋ ለህዝቡ ሁሉ መድኃኒትን ሰጠ ሰባውንዱማ ፈይነከነፊ መድኃኒታችን ኢየሱስ ክርስቶስ ነው ፈይሳንከኛ ኢየሱስ ክርስቶስ መድን ተወልዶልናል ፈይሳኑ ፈለቴራ መድኃኒት ተወልዶልናል ፈይሳኑ ፈለቴራ ስለዚህ አንዳንድ ጊዜ መድኃኒት ይዘን ማለት ሁሌ መድኃኒት ይዘን ይሩትኩትኩ ቆርጨ ባጥኔ መድኃኒት እንደለን ሰዎች መሆን የለብንም ፈይና ወከን ቆርጨ ከንቀምነት ተፍላሉን ቀም ምክንያቱም መድኃኒት ተወልዶልሻል ሰባምኒሳ ፈይሳን ሲብጣለቴራ ባለቴ መድኃኒት ተወልዶልሃል ኦበለሰቆ ፈይሳን ሲብጣለቴራ ስለዚህ መድኃኒት እንደለ ሰው አትሁን ካናፊሲ ፈይሳ አከንቀምነን ታይ እግዚአብሔር ላንተ ደስታን አዘጋጅቶልሃል ዋቀየሲ ትገመጭ ቆፔስ አንተ ሳትወለድ በፊት ኦበለሰቆ ቱቲናለቴንዶ ደስታን እግዚአብሔር ላንተ አዘጋጅቶልሃል ማቹሲ ዲፉሜትራ ዋቀ ላንቺ እግዚአብሔር ደስታን አዘጋጅቶልሻል ኦበለቴቆ ሲብለደስ ገመቹሲ ቆፔስ ትጀራ ስለዚህ አትዘኑ ካናፊን ገድና ወገነው አትዘን ፕሮቶኮን ገድና በብዙ መንገድ ልታዛዝን ልታዝን ትችላለህ አሃላ ዳገራራን ገዱን እንደዚህ ነገር ግን አተው ማለት ጌታ ኢየሱስ ክርስቶስ መልአክ ግን የተናገሩት በዚህ ስፍራ ላይ ገምጭ ዋቀዩ ጎሮ ከንዱበት እንደቀነት ሰዎች እንድደሰቱ ነው ናሞን ከገመደኒ ጌታ ኢየሱስ ክርስቶስ የደስታ ምልክት ነው ወፍታንከኛ ኢየሱስ ክርስቶስ የምስራች ምልክት ነው መልአክ ገመጭት ይመለጩ ምስራች በኢሳይያስ ላይ እግዚአብሔር ቃል ሲናገር እንደዚህ አለ ኢሳይያስ ረድርብ ዋቀዩ ጎሮ ድበት ለኢየሩሳሌም የምስራች ነጋሪን እሰጣለሁ አለ ኢየሩሳሌም ይዳ ሰገሌ ምስራቸው ከንዱበት ነን ከነ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍልነት የህዝቡን ደስታ የሚፈልግ እግዚአብሔር ነው። ገመቹ ሰባ ከንበርባሩ ያንተን ደስታ የሚፈልግ እግዚአብሔር ነው። ገመቹ ከንበርባሩ ስለዚህ ወገነ አትዘን ከናፍሮ ተኩን ከዲና ግራ አትጋባ ግራ ወላሊና አንተ እኮ በደስታ ተሞላ ህዝብ ነህ። አቲ ካን ገመቹ ላንጉተምቴ እግዚአብሔር ላንተን አዘጋጅ ደስታን አዘጋጅቶልያል። ቀይሲ ትገመቹ ኮፔሴራ ላንተ ተዘጋጀው ደስታ ነው። ሲፍ ከንቆፓይ ገመቹ ለዛ ነው ሐዋርያው ጳውሎስ ሲናገር ከናፍ የርገምጥች ጳውሎስ ይሮ ሁሉ ጊዜ ደስ በላችሁ ይላል። ይሮንዱ ማገመዳ ደግመ ምላቸው በጌታ ደስ በላችሁ ይላል። እረዴ በእንጀዳ አማስኮፍታ ሁሉ ጊዜ ደስ በላችሁ ይላል። ይሮንዱ ማገመዳ አንያ ተሰሎንቄ ላይም እንደዚህ ይላል። ተሰሎንቄ ሰብራርት ተከስ ማለት ሁሉ ጊዜ ደስ በላችሁ ይላል። ይሮንዱ ማገመዳ በሁሉ አመስግኑ ይላል። ወንዱ ማንገለት ይፈዳ ክብር ለእግዚአብሔር ይሁን። ሳታቋርጡ ጸልዩ ይላል። እቱ ገርገርን ኩትን ከራዳ ይ በክርስቶስ ኢየሱስ ወደናንተ መጣ እግዚአብሔር ፍቃድ ነው ይላል። ኩኒ ፈዳ ያደ ክርስቶስ ገረ ከሰን ፈዳ ጀል መደሰለ እግዚአብሔር ፍቃድ ነው። ገመቹንከ አያማ ዋቀዩት በመዝሙረ ዳዊት ላይ ራሱ ሲናገር ፓርሳ ዳዊት ለትለ ይረድበት 37 ላይ ማለት ነው ሶደሚ ተርበረት በእግዚአብሔር ደስ በል ይላል። ዋቀዩት ገመድ የልብን መሻል ሰጣል ይላል። ፈዳ ገራጌሲ ፍራውታ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው እግዚአብሔር ያንተን ደስታ ይፈልጋል። ዋቀየ ገመቹ ግን ይበርባዳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታላ ድንገትም ብዙ የሰማይ ሰራዊት ከመላእኩ ጋር ነበሩ ይላል። አኩማ ተሳቲ እርገሞኒ ዋቀራ ባየኒ ሎልቶተዛ ወጅን ትራንጀ ከመላእኩ ጋር ነበር። መላእኩ ብዙ ሆኖ ከመላኩ ስር ብዙ ሰራዊቶች ነበሩ። እርግማ ሰነዱ ካሉልቶኒ ዋቀዩ ባየቱ ትሬጀ ክብር ለእግዚአብሔር ይሁን። ዋቀዩ ፍፍነ እግዚአብሔርን ያመሰገኑ ይላል። ዋቀዩን ገለጠ ይፈጫ ክብር ለእግዚአብሔርን በአርያም ይሁን። ኡልፍኒ ዋቀዩ ዋቀረቲ ሰላምም በመድር ለሰውም በጎ ፈቃድ አለ። ነጋኒስ ኢልማነሞታ ዱቲ በጣም ይገርማችሁ ባየባስን ከዚህ እንደምንረዳ ማለት ነው እንትከነራውባን ድሮ በብሉይ ኪዳን ዘመን ዱራኒ የሮካ ኩሞፋ እንደዚህ አይነት ነገር አልተነገረም። ወንያ ከናራዱበትም ጌታ ኢየሱስ ክርስቶስ ሲወለድ ግን ለለቹ ጎፍታ ገኘ ኢየሱስ ትገሩ መልአክ እንኳን ደስ አላቸው። እርገሞን ለኒ ገመደን መልአክ ደስ አላቸው። እርገሞን ለኒ ገመደን እስከዛ ድረስ ደስ አላለም ነበር። አንገሰነቲ ገመደን ቤታ እስከዛ ድረስ አላመሰገን እንደዚህ ደስ ብሏቸው ለሰዎች አልተገለጡም ነበር። አመሰነቲ ነሞተቲ ገመሬ ከትሞላታኒ ጌታ ኢየሱስ ክርስቶስ ሲወለድ ግን የሮ ጎፍታን ገኘ ኢየሱስ ዳለ ተገሩ እግዚአብሔርን ያመሰገኑ ዋቀየን ገለጠ ይፈጫ ደስ ይላቸው ገመዳ በሰማይና በምድር ላይ ዋቃብ ለፈረት የእግዚአብሔርን ፈቃድ ያደዋቀየው ደስ አላቸው ገመደ
ወርሺፕ አደረጉ። ወርሺፕ ይቆራ ትንሽ ወርሺፕ ራሱ እኛን ያንቀሳቀሰን አይደል? ወርሺፕ ጥኖንልን ኑንልን። ነገር ግን መላእክት ዘመሩ። እርገሞታቱ ፋጣ ኢየሱስን ሲወለድ ኢየሱስ ይወር አለ። መላእክት እንኳን ዘመሩ። እርገሞንልን ፋጣ መላእክት ዘመሩ። እርገሞንልን ፋጣ መላእክት ደስ አላቸው። እርገሞንልን ገመቸው ቀባጣ ይሄ ለሰው ደግሞ በጣም ትልቅ ደስታ እንደሆነ አበሰሩ። ኩሊሞና ሞታ ገመቸው ጉዳቀታ ይጥሞ የምስራችን አበሰሩ። ሰገሌ ምስራቸው የጌታ ኢየሱስ ክርስቶስ መወለድ ራሱ ማለት ነው። አላችሁን ጎፍታ ከኛ መጀመሪያ አበሰሩት መላእክቶች ነበሩ። ጀልቀበትስ ከን በሰኒ ሳ የምስራች አብሳሪዎች እነሱ ነበሩ። ሰገሌ ምስራቸው ራከኒ ድራም በሰኒ ሳ ደስ ይላል። በጣም ምገርም ነው። ባየን መጥተላ የምስራች አሉ። ሰገሌ ምስራቸው የጌታ ኢየሱስ ክርስቶስ መወለድ ቀልድ እንዳይመስለን። አላችሁን ጎፍታ ከኛ ኢየሱስ ክርስቶስ ቀልድ እንዳይመስለን። ተባኑት ይፈቃዲ ትልቅ ለውጥ ያመጣ ነው። ጀጅራ መጉዳ ከምፈደ ሰውን ከዘላለም ሞት ነመዱ አበረበራ ከሰ ወደ ዘላለም ህይወት ተመራ ነው። ገረጅረኝ አበረበራ ተንገሰዳ ራዲካል በጣም ኃይለኛ ቼንጅ ያደረገ ነው። ጀጅራ መጉዳ ጎዲ ቀላል እንዳይመስላችሁ አልፋዘን ተፈቃዲ ለዘመናትና ለአመታት የተዘጋው ፋይል ተከፈተ። በሮታብ ጅሮተት ገልመንጭ ፎይ ኒበረበ በሰው ላይ የተዘጋው በር ለዘላለም ተከፈተ። ነመረት ከንጭማይ በልበልጭ በንበረበራን ባለም በሰው ላይ የተዘጋው የሰማይ መስኮት ተከፈተ። ፎዳን ዋቃዳ እኒ ነመረጭ በመኒ ባለም ዋው በሰውና በእግዚአብሔር መካከለ የነበረው የጥል ግርግዳ ፈረሰ። ነማቲፊ ዋቀዮ ግዱ ከንቱሬ ከኛን ጭፋን ትረሱንሲ ንዲገበ በእግዚአብሔርና በሰው መካከለ ያለው ቃል ክዳን ታደሰ። ነማቲፊ ዋቀዮ ግዱ ከንጅሩ ዋዳን ኒያራይ በሰውና በሰዎች መካከለ የነበረው ልዩነት ራሱ ፈረሰ። ነሞታብ ነሞተ ግዱ ገራገሩ ማንጅሩ ለኒ ዲገም ሁሉን በመስቀሉ አና ያደረገ ይላል። በመስቀሉ ዋኑንዱማ ፈኖረቲ ራውወት ይገ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነጠ ጌታ ኢየሱስ ክርስቶስ ሲወለድ ማለት ኩፍታን ኢየሱስ ይሮ ዝም ብሎ ተራሰው እንደተወለደ አይደለም። አቁማና ማከምብራ ከሰርባት ካንራት ምቲ ተራሰው አይደለም እሱ አማሳፋምቲ ፍጹም አምላክ ራውወት ይዋቀ ፍጹም ሰው ነበር። አወቴ ነው ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነጠ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ነው። ያምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀዩ ከኛ ካን ይድ ስለዚህ ደስ በለን። ከናፊ ገመዳ ጌታ ኢየሱስ ክርስቶስ ያለው ሰው ደስ ያለው ሰው ነው። ጎፍታ ኢየሱስን ጋንቀቡን መገመዴዳ ስለዚህ በማንኛውም ሁኔታ ውስጥ ብትሆኑ ከናፊስ ዋን መከምከ ሰለና ጅራታ እግዚአብሔር የደስታን ማት ጋብዞናል። ዋቀዩ ገመቹ ጉዳር አፍኑ አፈሬራ እግዚአብሔር ላንቺና ላንተ ያዘጋጀው ኦፖሊሳኮ ኦፖሊቲኮ ታላቅ ደስታ ነው። እሴ ገመቹ ጉዳር እግዚአብሔር ላንቺ ያቀደው ቅድ ኦፖሊቲኮ ዋቀዩ ኮንሲቲቪ ሙርቲስ እግዚአብሔር ላንተ ያቀደው ቅድ ዋቀዩ ሲቲቭ ከሙርቲስ ከአእምሮ በላይ ነው። ሳሙድ አወሊዳ ከአስተሳሰብ በላይ ነው። ያዳ ወሊዳ ከንግግር በላይ ነው። ዱቢዳ ወሊዳ በጣም ይገርማችሁ ማለት ነው። ባየዋስል እግዚአብሔር ለአንተ የምስራችን አዘጋጅቶልሃል። ሲቲቪ ዋቀዮ ሰገሌ ምስራቾ ቆጴሴ በተለያየ ሁኔታ ውስጥ ብትሆንም ዋን መገረገራኪ ሰናጅራት በተለያየ ሐሳብ ውስጥ ብትገባም ያረገረገራኪ ሰናጅራት ግራ ብትጋባም ክረየ ወላልተል እግዚአብሔር የምስራችን አዘጋጅቶልሃል። ዋቀዮ ገመቹ ሲፍ ቆጴሴ ጌታ ኢየሱስ ክርስቶስ ያለው ደስ በል ወፍታ የሲን ጋንቀብ ገመድ ደስ በል ወገኔ ገመድ ፕሮቶኮል ደስ በልሽ ገመድ ፖለቲካ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታው ጌታ ኢየሱስ ክርስቶስ የደስታ ምልክት ነው። ጎፍታ ኢየሱስ ማለት ነው የምስራች ምልክት ነው። ሰገለም ስራቻውቲ ቀላል እንዳይመስለን ሰርባነት ይፈቃዲ እንኳን ጌታ ኢየሱስ ክርስቶስን አገኘን። በጋ ኢየሱስ ይነርገን እንኳን ጌታ ኢየሱስ ክርስቶስን አገኛችሁ። በጋ ጎፍታ ኢየሱስ ይነርገታን ቀላል አይደለም ሰርባነት ኢየሱስ ቀላል አይደለም። ኢየሱስ ሰልባሚቲ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታው እንድንደሰት ነው እግዚአብሔር ፈለገው። አከኑ ይገመን ዋቀዩ ፈርፋዲ ለዘመናትና ለአመታት ያዘነውን የሰው ልጅ በሮታ ቢሮታ ከሰገን ገደ ኢልሚነማ እግዚአብሔር ሊያስደስት ዋቀዩ ከገመደው ኢየሱስን እንድወለድ አደረገልን። ኢየሱስ ከን ያለቱ ወደ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታው ህፃን እንደዚህ ይላል ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ሙጫኑፍ ዳላቴራ ኢልሚስኑፍ ከነሜራ አለቅነቱም በጫንቃ ላይ ነው።
ኦምኒ ጎፍቱማ ሳዲስ ከቲቲ ሳራጅራይ ስሙም ድንቅ መካር መቃንሳ ጎርሳ ጀባ ኃያል አምላክ ዋቃ አመነማ የዘላለም አባት ዋቃ በረበራ የሰላም አለቃ ተብሎ ይጠራል። አንገፈነጋ ጀደሚዋ ከዛሬ ጀምሮ እስከ ዘላለም ድረስ አማ ጀልቀበ አማ በረበራ በፍርድና በጽድቅ ያጽድቆ በፍርድና በጽድቅ ያጽድቆ ዘንድ ይላል። በዳዊት መንግስትና ዙፋን ላይ አለቅነቱ ይጨምራል። ቀጀሉ ማሳፊ ሞት ማንሳ በማና ዳዊትቲ እትፍፋጀ ለሰላሙን ፍጻሜ የለውም ይላል። ነጋንሳ ሲቁማይን ቀቦጀ የእግዚአብሔር ቅናት ይሄን ያደርጋል ይላል። እናፋው ዋቀዩ ከነ ቆዳጀ የእግዚአብሔር ቅናት ኢየሱስን ሰጠን። እናፋን ዋቀዩ ኢየሱስን ንፍከን ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታው ስለዚህ ወገኔ አትፍራ ከና ፍሮቶ ኮንሶዳቲን ለዛ ነው በኢሳያስ 9:1 ላይ ከናቲ ፊቱ ኢሳያስ ሰገል ተቆረጠ እንደዚህ አለኮ አከሰ ነገር ግን ተጨንቃለ ነበረች አቶ ማሌ ረከቻ ከንቶክተ ጫለማ አይሆን ማለት ዱከናንተው ጀደ ጫለማ አይሆን ዱከናንተው በመጀመሪያው ዘመን የሮጀል ቀባት የዛብሎንና የንፍታለምን ምድር አቃለለ ይላል። ዛብሎን ፍታለምን አቃለለ ይላል። በኋለኛው ዘመን ግን ቦደራት ገሩ በዮርዳኖስ ማዶ ዮርዳኖስ ገመናት በባህር መንገድ ያለውን ብሻንገም ገላና ገመት የአይዛብን ገሊላ ያከብራል። የአይዛብን ገሊላ ያከብራል። የአይዛብ ገሊላ ወራ ኦርሞታ ገሊላ ሳኒ ንከባጃጀ የአይዛብን ገሊላ ያከብራል። ወራ ኦርሞታ ካንታን የቾኖ ረዋቀኝ በኔ የቾ እንደዚህ አለ አከሰ በዛን ዘመን ራሳት እንደዚህ አለ አከሰ በጨለማ የሄደ ህዝብ ሰምኒ ዱካና ከሰደኝ ብራና ይያለ ይፋ አርገጀ በመጥላ አገር ለኖሩ ጋድሰዱ አጀለ ካንጅሩ ብርሃን ወጣላችሁ ይላል። ይፋቱ ባይፍጨ በጨለማ የሄደ ህዝብ ምን ሆነ ይላል ሰምኒ ዱካና ከሰደኝ ማልታ ይጀ በጨለማ የሄደ ህዝብ ሰምኒ ዱካና ከሰደኝ ብራንን አይየላል ይፋ አርገጀ በመጥላ አገርም ለኖሩ ጋድሰዱ አጀለ ወርትሮን ብርሃን ወጣላችሁ ይላል። ይፋቱ ባይፍጨ በሚዲያም ጊዜ እንደሆነ በረቢዲ አመጣክ ማቶሬ የሸክሙን ቀንበር በአን ዋንጆን የጫንቃውን በትር ማታረቱ አንተን የጫንቃውን በትር ኡሌኒ ሰጎረት ባታም ያስጨናቁን ዘንግ ሰብራል ይላል። ለሎስ ሐሰም ለሎስ ያስጨናቁን ዘንግ ሰብራል ዋንጆ ሰጎሰራ ጣፍስቴታ ክብር ለእግዚአብሔር ይሁን። ዋቀዩ ፍነታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ኢየሱስን ያለው ሰው ከሁሉ በላይ ነው። ኢየሱስን ከንቀቡ ሁሉማ ወለዳ እግዚአብሔር ላንቺ ለኔ ያዘጋጀው ላንተ ያዘጋጀው ደስታ ነው። ዋቀዩ አናቲ ፍሲብሌ ፖለቲኮ ፖለቲኮ ኮንቆፔስ ገመቹራ የሚያጠግብ ደስታ ገመቹ ቆብሳታ የሚያረካ ደስታ ገመቹ ፊቱን ሳይጨማድድ ነው ደስታን ሰጠን እግዚአብሔር። ወደ ሳይቱን ጉራቸ ሲንገማቹ ንፍከኝ ዋቀሽ በፈቃዱ ወዶና ፈቅዶ ነው የሰጠን እግዚአብሔር። ያ አየ መስዋዕት ፈቀደ እግዚአብሔር አብ ወዶና ፈቅዶ ነው ኢየሱስን ሰጠን። አዩ አባን ፈቀደላ ተይሱስን ንፍከኝ ኢየሱሳችን ከሁሉ በላይ ነው። ኢየሱስ ከኛ ወንድማ ወሊዳ ኢየሱሳችን ከሁሉ በላይ ነው። ኢየሱስ ከኛ ወንድማ ወሊዳ ለምን ኢየሱስ ብላ እንላለን ገና እንላለን ማለፍ ኢየሱስ ገና ገናማ ኢየሱስ ገና ማለፍ ለምን ኢየሱስ ብቻ ትላላችሁ ላለው እንደዛ ብለው ይናገራሉ። እና ሞኒ ተቆጣኩ ማለማ ኢየሱስ ጀትስኒ ገና እንላለን መቻልን ደሞ ገና ጀነ ማለይ አማ መሽ ተመለከ ደሞ ዋቀፈም ገና መሽ ተሰበከ ደሞ ለለበም ገና መሽ ተተነበየ ደሞ ራጀፈም ገና መሽ ተዘመረ ደሞ ገና ፈርፈተም መሽ ተነገረ ኢየሱስ ገና እንዱበተም ኢየሱስ መሽ ተዘመረ ደሞ ገና ፈርፈተም ኢየሱስ ገና ነው የምንነገረው ኢየሱስ ገና እንዱበና ኢየሱስ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ገና ነው የምንነገረው ገና እንዱበተም ገና መሽ ተተረከ ገና እንዱበተም ገና እንተረከዋለን ገና እንዱበና ገና የእግዚአብሔርን ክብር ለብሰን እንተረከዋለን ገና እንዱበና ኢየሱስ ክብር ለእግዚአብሔር ይሁን። አቀየቡ ፍነታው መሽታወቅን ደሞ ይሁን በእን ገና ነውኮ ገና ገና ነው መሽ ተገለጠልን
ዮምን ገና አዳ እየተገለጠልን እየተገለጠልን ግን ይመጣል ኑ ይፋ ነው ይፋ አድፋ ክብር ለእግዚአብሔር ይሁን ኢየሱስ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ኢየሱስ ያለው ሰው ሁሉ በላይ ነው ኢየሱስን ከንቀቡ እንድማወዲያ ስለዚህ ምን አልባት ጌታ ኢየሱስ ክርስቶስን አልተቀበላችሁ ወገኖቼ ታሪ ጎፍታ ኢየሱስ ወርፍረን የጌታችሁ አዳኝ ያለው ነው ጎፍታ ኢየሱስ ፈይሳከ ይሰንገል ስለዚህ ወደ ጌታ ኢየሱስ ክርስቶስ ተጠጉ ገረ ጎፍታ ኢየሱስ ትስቃ መዳን በሌላ በማንም የለም ፈይሳን ከራብራ እንጭር እንድንበዘን የምገባንላል አከፈይኖቲፍ ካንኑፍ ተውጀል ለሰዎች የተሰጠ ስም ሌላ ስም የለም ይላል ነሞታው ከንከነ መቃብራን እንጭር ወገኔ ቃሉ እንደምነግረን ፍሮተኮ አቁመድ ብቻንበት ሌላ ስም የለም ይላል መቃፈይሳን ብራን እንጭር በሃይማኖት ስም ሌላ ስም አናምጣ ካመንቲ ብራን እንጭር በሃይማኖት ስም ሌላ ስም የለም አመንቲዳን በሃይማኖት ሽፋን መቃመንቲዳን ፈይሳን ከብራን ኢየሱስ ማለንጆ ኢየሱስ ብቻ ነው የሚያድን ፈይሱ ኢየሱስ ድዋር ህዝቡን ከአጣት የሚያድን ኢየሱስ ብቻ ነው ቦቲ ኢልማናማ ዮክን ሰባ ሌላ ትርክምርክ ያስፈልግም ዋንት ገረገራን በርባች ፈይሳን ኢየሱስ ሌላ ደባላ ያስፈልግም ዋንት ገረብራን እትደባለትን በርባ ሌላ እንግዳ ነገር አስፈልገንም የስማ ደብራን በርባች ሌላ ነገር አስፈልገንም ዋን ገረብራን በርባች ሌላ ጭንቀት አያስፈልግም በክኒ ገረብራን በርባች ለጌታ ኢየሱስ ክርስቶስ ብቻ እጅ መስጠት ነው ጎፍታ ኢየሱስ ክርስቶስ ዱዋራ ፈርከከኝ ወዳ እሱ የህይወታችሁ ጌታ ይሁን እንጅረኛ ከሰኒ ጎፍታ ነው ወደ እግዚአብሔር መንግስት ዘወር በሉ ገርሞቱ ማዋቃት ዴፒያ የእግዚአብሔር ዓላማ ያዲ ዋቀዩ ዓለምን በየለፋጋ በክርስቶስ ኢየሱስ ለመጠቀለል ነው ክርስቶስ ኢየሱስ ይዳን ወልተቀበለ በክርስቶስ ኢየሱስ ነው እግዚአብሔር ዓለምን መጠቀለል የምፈልገው ጎፍታ ኢየሱስ ይዳንቲ በየለፋጋ ነው ወልተቀበው በርባት ስለዚህ በጨለማላችሁ ወደ ኢየሱስ ኑ ከናብ ዱካና ገሰው ረጅርተን ገረ ኢየሱስ ክርስቶስ ቆጥ የመዳን ግዛ ዛሬ አሁን ነው ይላል ኩያም ፈይና ሀራ አማጀራት የተወደደው ሰዓት አሁን ነው ይላል ኢሮኒት ጃለ ተምብረታም አማጀራ በተወደደ ግዘ ሰምቻለሁ በመዳንም ቀን ረድቻለሁ ይላል እግዚአብሔር የሮ ጃለ ተምት አገኤራ ኩያም ፈይናት ሲሞ ሲገርጋሬ ረጀ የመዳን ግዘ አሁን ነው ኢሮን ፈይና አማ የመዳን ግዘ አሁን ነው ኩያም ፈይና አማ ቀን የሚያወጣ ምን እንደሆነ አታውቅም ነገ በመሆኑ አትመካ ይላል ኩያም ዋን ፍድዋን ኢንቨኔፍ ካምቦሪ ዳርፍ ጃጅንጀ ነገ ምናን ብላቹ አትመኩ ቦርኒጅ ረጀተኒ ኔ ኢሳን ፍጃጅና የነና ያንተ ቀን ዛሬ ነው ኦበሬሰኮ ወይኮቲ ወንጌ አራ ነገውን እግዚአብሔር ያቃል ኩያ ቦሬሰቱ በቀ ወቀየቱ በ ስለዚህ ወደ እግዚአብሔር ተመለስ ታናገረው ወቀየቱ ዴቢ በጨለማ ያለ ህዝብ ወደ እግዚአብሔር ተመለስ ዱከነ ጌስ ካንጅርቱ ሰምኒገረው ወቀየቱ ዴቢ ክርስቶስ ኢየሱስን አልተቀበል ክርስቶስ ኢየሱስን ተቀበል ክርስቶስ ኢየሱስን ካን ፍቀነ ጎፍታ ኢየሱስን ፍቀድ ክርስቶስ ኢየሱስን መቀበል ማለት ጎፍታ ኢየሱስን ፍቀዳችሁ ጀጀ የእግዚአብሔር መንፈስ መቀበል ማለት ነው አፍሮ ዋቀየ ፍቀዳችሁ ስለዚህ ወደ መንግስቱ ኑ ከናፍስ ገረሞቱ ማለት ነው የእግዚአብሔር መንግስት ካለ ኢየሱስ ክርስቶስ ውጪ አይሆንም ሞቱማን ዋቀየ ኢየሱስ ክርስቶስን አለንደዳ ክርስቶስ ኢየሱስን ተቀበል ወገነ ጎፍታ ኢየሱስን ፍቀድ ፍሮተኩ የእግዚአብሔር መንግስት ተቀበል ሞቱማ ዋቀየ ፍቀድ ንስሐ ግባ ቀልቢ ድድር የእግዚአብሔር መንግስት ቀርባለች አለ ሞቱማ ዋቀዩ ይላል ንስሐ ግቡ አለ ቀልቢ ከተጀጀ ንስሐ መግባት አለባችሁ ንስሐ ግቡ ቀልቢ ድድራችሁ ከሰ ንስሐ ንግባ ቀልቢ ንጅጭር ወደ እግዚአብሔር መንግስት እንገባለን ሞቱማ ዋቀዩ ትንይ ንስሐ በገባን ቁጥር ቀልቢ ወደ ጅጅር አይረም የእግዚአብሔር መንግስት ውስጥ እየገባን ነው የምንሄደው ሞቱማ ዋቀዩ ከሰ ገላዲ ወገኔ ወይ ንስሐ ግባ ፕሮቶኮ ቀልቢ ጅጅር ንስሐ ግቡ ቀልቢ ጅጅር ወደ ህይወት ወደ ክርስቶስ ኢየሱስ ዘወር በሉ ከረጎፍታ ኢየሱስ ዲፒያ ከብለ እግዚአብሔር ይሁን ዋቀየ ፍልፍነቱ ብቸኛ አዳን ከራ ፈይሳ ጋር ሰድዋል ብቸኛ አዳን ፈይሳ ተክጭ የሚያድን ቀን ፈይሱ ኡነተኛ መድያነት ፈይሳን ኡጋ ፍቱን የሆነ መድያነት ፈይሳ ኡጋ ታይ ትክክለኛ የሆነ መድያነት ፈይሳ ስሪ ታይ ፍጹም የሆነ መድያነት ፈይሳ ራወት የእግዚአብሔር ልጅ የናዝረቱ ኢየሱስ ነው ኢልማዋቀዮ ኢየሱስ አስተማማኝ የሚሆን የሚያኮራ ከነመቦስ ሲደገፉበት የሚያኮራ የሞትርከተን ከነመቦስ የማይወርቅ ድጋፍ ከንኩፍ የማይሸራተት ምርኩዝ ከንሙጭጫን ጽኑ አለት የሆነ አጋጀባ ኢየሱስ ነው ኢየሱስ ይላል ሰውን የማይከዳ ከነማ ሰውን የማይጥል ከነማንገን ከነማን ሰውን የማይረሳ ከነማን ይራንፈን ሁልጊዜ ሰውን የሚወድ የራውንድ ማናማ ከንጃለ ለሰው ልዩ አይነት ፍቅር ያለው ነማ ያላላዳገ ወደ ክርስቶስ ኢየሱስ ተጠጉ ገረ ኢየሱስ ስትዲያ ከብለ እግዚአብሔር ይሁን መቃወቀ ይሄ ወደ ክርስቶስ ስትጠጉ ገረ ክርስቶስ ተጠጉ የናንተ ነገር ሰምራል
ወገኔው ያንቺ ነገር ይሰምራል። ፖለቲኮ ወንቶኒ ኬንታ የናንተ ነገር ይሰምራል። ወንቶኒ ገሰሙ ድንቱ የናንተ ነገር ይስተካከላል። እንዲሳን ስረታ ያንተ ነገር ቃል ያንተ ነገር ይለወጣል። ወንቶኒ ከፖለቲኮ ጥያቄ መልስ ያገኛል። ጋፊ ገብደቢ ለእንቆቅልሽ መፍትሄ ይሆናል። ኢፖኬ ፊካርካ ለችግሪ እርዳታ ይሆናል። ረክነ ከፍካርካ ክብር ለእግዚአብሔር ይሁን። ለፈውሲ መድኃኒት ይሆናል። ፋይናኬቴ ፋይና ፋይና ለቁስሊ መድኃኒት ይሆናል። ማዳከ ፈይነታ ለማንኛውም ነገር መድኃኒት ኢየሱስ ነው። ዋን መከም ይገፈ ይፈይን ክርስቶስ ታ ክርስቶስን ተቶ ወዴት ይከዳል? ክርስቶስን ይሰነ ይሰጠው። አንተ እኮ የህይወት ቃል አለ ያሉ ሐዋርያት አቲ ዱቢ ፈይና ቀብዳ አጀረን እርገሙት። ካንተ ትዘን ወዴት እንሄዳለን? ሲኒምነ ይሰጠና አጀረን። ስለዚህ ከክርስቶስ ውጪ ሌላ ነገር ረሃብ ነው። ካናፊ ክርስቶስን አለበላ ጥማት ነው። ኤቡዳ መቅበዝበዝ ነው። ጆርማ አለመርካት ነው። ረብሻ ነው። ክብር ለእግዚአብሔር ይሁን። ዋቀይ ፍልጥነት እግዚአብሔር ይርዳን። ዋቀይ ነው አገርጋ ለህዝብ ሁሉ የሚሆን ሰበው እንድማውቀ ታላቅ ደስታ ገመቸው ጉዳ የምስራች ሰገለም ስራቸው ሰጥቶናል። ወገኔራ የምስራች ነጋሪን ሰገለም ስራቸው ድባ ለኢየሩሳሌም ብቻ ሳይሆን ኢየሩሳሌም ድዋፍ ዛሬም እግዚአብሔር ለኛ ሰጥቶናል። አረ ለኑ ብለኑ ከኔራ ለዘር ማንዘሮቻችንም ይሰጣል። ሸኝ ሸኝ ከኛ አፍቅኔ ለሁሉም ሰጥቷል። ነመው እንዳፍቅኔ ክብር ለእግዚአብሔር ይሁን። ወቀየ ፍልፍነታ ስለዚህ ኢየሱስን እንመልከት። ከናፍ ኢየሱስ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን እንመልከት። አመንቲ ከኛ ቡራ መንቲ ከኛ ፈይሳ ከኛ ሰጠ ኢየሱስን ንይላል። ለዛ ነው ከናፍ በሐዋርያትና በነቢያት መሰረት ላይ ታነጻቸዋል ይላል። እርገሞታ ፍራጆ ተረቲ ኢጃራም ተኒቱ ኢጃራ በሐዋርያትና በነቢያት መሰረት ላይ ታነጻቸዋል። እርገሞታ ፍራጆ ተረቲ ኢጃራም ተኒቱ ኢጃራ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ቡሪፈ ይንቻሞ ቡሪፈ ጃቪኒ ፈይነቻ ደሞ ኢየሱስ እኛ መሰረታችን ኢየሱስ ነው። ቡሪከኛ ክርስቶስ ይላል። ያንቺ መሰረት ኢየሱስ ነው። ኦበለቲኮ ቡሪከ ክርስቶስ ያንተ መሰረት ወንድሜ ሆይ ኢየሱስ ነው። ኦበለሰቆ ቡሪኬ ክርስቶስ የተመሰረትክበት መሰረት ኢየሱስ ነው። ከነቲ ኢረት ኢጃራምቴ ክርስቶስ የቆምክበት አለት ኢየሱስ ነው። አጋ ጀባን ኢረት አበተ ኢየሱስ ማንም አይጥልም። እኙለሽን ቁፍስ ማንም አስጥልም። እኙለሽን ቁፍስ እግዚአብሔር ያንተ እረኛ ነው። ዋቀይት ሰገት ለዛ ነው ዳዊት ሲናገር ከናብ ዳዊት ከስ እግዚአብሔር እረኛዬ ነው አለ። ዋቀይት ሰገ የሚያሳጣኝም የለም ይላል። በለመለመ መስክ ያሳድረኛል አለ። በእረፍት ውሃ ዘንድ ይመራኛል። ዶብሻን ቦቆናት ነገ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታ እግዚአብሔር አንተ እረኛ ስለሆነ ዋቀየ ተሰቀ ወንተ ታይ አታ አሳጣም። ሲነፍሲሱ የሚያሳጡ ብዙ ቢሆኑም ወከሲ አብሲዩ ባየተ ነው። አንተ እኮ እረኛ ያለ ህዝብ ነህ። አቲ ገሩት ሰከን ቀብዱታ አንተ እኮ መሰማራን ያገኘ ህዝብ ነህ። አቲ ካንግግሳ አቀብዱታ በእግዚአብሔር ወተ በእግዚአብሔር የምትገባ ህዝብ ነህ። ዋቀየም ባየ ዋቀየ ታላቅ ህዝብ ነህ። ሰባጉዳ ልዩ ህዝብ ነህ። ሰባዳ አንተ እኮ ልዩ ህዝብ ነህ። አቲ ሰባዳ ልዩ ሰው ነህ። ሰባዳ ልዩ ወንድም ነህ። ወለሰዳ ልዩ እህት ነህ። ወለቲያዳ ልዩ ወገን ነህ። ወፍሮታ አዳ ምክንያቱም ኢየሱስ ክርስቶስ ያለው ሰው እንደዛ ነው። ለሰበብ ንሳ ነምሊ ክርስቶስ ይገብ አከሲዳ ክብር ለእግዚአብሔር ይሁን። ወቀየ ወልፈነታ ያምላካችን እግዚአብሔር ስም ብሩክ ይሁን። መቃን ወቀየ ገኛ አይጥፋው ጸልያ አይታችን እናበቃለን። የሰማይ የምድር ጌታ አባት ሆይ ተመስገን ከፍ ይበል። አሜን። ኩፍታ ዋቃለፋ ኦሎልቲዲ አሜን። ድቢ ከቀጥ ይገረገኝቲ ካራድቢ ከቲ ገረገኝቲ ወንበርቴ ዋቃለፋ ረትልፋት አሜን። ቃሊኒ ሲወደኛ ጌታ መንፈስ ቅዱስ ቃሊን ስለላከ ውስጣችንን ስለፈወስከ የወደቀ ማልነታችንን ስለአነሳ የጠፋ ማልነታችንን እንደገና ጌታው በቃሊ ብርሃን ስለተገኘ የተረሳ ነገር ሁሉ ጌታ መንፈስ ቅዱስ በቃል ተጠርቶ ወቅና አግኝተው በዚህ ሰዓት በፊት ስለተሰበሰበ ክብር ተመስገን። አሜን። የተበተኑ የደረቁ አጥንቶች ነብዩ ሲናገር ቃልን ሰሙ ተሰበሰቡ። ታላቅ ሰራዊት ሆኖ ደግሞ በፊት ቆሞ ዛሬ ይህንን ቃል የሰማ ኢየሱስ ክርስቶስ መወለዱን የሰማ የተወለደው ክርስቶስ የተቀበለ በሙቱ በሙሉ ከሙታን ጉባኤ ወጥቶ ወደ ህይወት ገብቷል። አሜን። ሃሌሉያ አሜን። ይሄንን ማንንም የሚያስክድ የለም። አሜን። ይሄ ጌታ መንፈስ ቅዱስ ያለምንም ጥርጥር አስተማማኝ ነው።
አሜን። ኢየሱስ ኢሰለቴ ዘና ከምፉዳቴ ሁንዱማ ፈይኒ ኡጋ ኢፍኒ ኡጋ ቀሌራ አሜን። ሸኪ መሚተ ኩመሌኩን አመንሲሳል አሜን። ሃሌሉያ አሜን። እኒ መጋላዳ ውት ኬሰለቴ ሐራ ተኮን ተኮ ወረሲ አርገቴ ኬሰቲ ኢየሱስ አለቴራ አሜን። አመሌ ሐርሌ ስኬንዲ ደቃና ኬሰለቴ ወርሲና ኢነርገኔ ወር ዱካና ኬሰጅራን አማ መቃ ኢየሱስ ክርስቶስን ሲወጂን ወልተባ አሜን። ከራጭሪቲ ኢትባይ ከራሳይቲ ሲአርገተኒ ገርዛይቲ ሲአርገተኒ ዳንዲሳንቲ ሲውበተን አትባኒፊ አሜን። ካንቴ ጋር እስከዛሬ ድረስ ያልተገናኝ በዳዊት ከተማ እየተወለደውን መድኃኒት ክርስቶስ የሆነውን ዛሬ በዚህ ሰከንድ ደቂቃ ውስጥ በጌታ በኢየሱስ ክርስቶስ ስም ለሕዝብ ሁሉ የሚሆን የተወለደ ዛሬ አሁን በጌታ በኢየሱስ ስም ክርስቶስ ጋር ያልተገናኙ ትውልድ ሁሉ አሁን ከክርስቶስ ጋር እንዲገናኙ አሜን። በዚህ በክርስቶስ በተወለደው በተባለ በዚህ ደግሞ በዚህ ዓመት በዚህ ሰዓት ክርስቶስ የተወለደበት ዓመት ተብሎ እያለ እያንዳንዱ አንተ ጋር ያልተገናኘ ሰው ሁሉ ጌታ ኢየሱስ እንድትገናኝ በውስጣቸው እንድትወለድ ነፍሳቸውን መንፈሳቸውን እንድትፈውስ ለአንተ ሳልፍ እንሰጣለን። አሜን። የተወለደ የምስራች ቃል ይዞ የመጣ ደስታን ይዞ የመጣ ክርስቶስ ተመስገን ተባረክ። አሜን። ከመቹ ጉዳ ኦፍቴ ሰት ቀበት ይገረኩ ፍገረኩ በለሰቆት ገረ ቦለተ ቆት ይትከን ኦፍቴ ፈይሳ ከንታቴ ህደ ዳዊት ከሳ ከንታቴ ገለኒ ሲፈታ አሜን። ኑፍ አለቴ ጅረኛ ከኛ ፈይና ኑፍታቴ አሜን። ፈይሳ ኑፍ አለቴራ መድኃኒት ተወልዶልናል። ሃሌሉያ። ስለዚህ ሰውነታችን ነፍሳችን ተፈውሳ ቀረች። አሜን። ልቡን ከኛ ፈይሳኑ አለቴራ ልቡን ከኛ ፈይቴ አፍቴ አሜን። ካለኒ ሲፈጠ አሜን። አፋባረ የሮ ከኛ ፍቀድ አሜን። ቀሪ ዘመናችንን ተረከፍ። ይሄን ቃል ባርክልን። አሜን። ይሄንን የሚጠሉ ይሄን የሚቀኑ ክፉ መናፍስቶች የጨለማ አሰራር በኢየሱስ ስም ፍርስ ይበል። አሜን። ክርስቶስ መድኃኒት ከተወለደ ስለተወለደ በሰው ልጅ ሁሉ ለሰው ልጅ ሁሉ የተወለደ ክርስቶስ በዚህ ሰከንድ ደቂቃ ውስጥ ከክርስቶስ የሚወጣ ኃይልና ብርሃን የጨለማ ልጆች፣ የአመጻ ልጆች፣ ክፎች፣ የዲያብሎስ ልጆች በኢየሱስም የተመቱ ይሁን። አሜን። በሽጋቸው የፈረሰ ይሁን። አሜን። አሳባቸው የፈረሰ ይሁን። አሜን። እቅዳቸው የፈረሰ ይሁን። አሜን። ዘንድሮ በዚህ አመት በ2020 መናፍስቶች ያዘጋጁ በሙሉ በዚህ ከክርስቶስ ልደት የተነሳ ማስኪሪ ጃንተ ለቬዲያ ፔስኬ ሮዲያስ በናዝሬቱ ጌታ በኢየሱስ ስም ስራቸው የፈረሰ ይሁን። አሜን። አለቹ ኢየሱስ ክርስቶስን ወጋጉም ለማብድ ደመከና ከሰጥ። አሜን አሜን። ሃሌሉያ። ወጂን ዱከና ወጂን ሰይጣና ከንዲገም ያጠ። አሜን። ፊጣን ባይኒ ወጂን ሰይጣና። አሜን። ወጂን ዋቀዮ ከሮሪ ዋቀዮ ጂን ወንጌላ ሙላቲ ኢልማና ሞታ መቃ ኢየሱስ ክርስቶስ ኢልማና ሞታ ከሰጀል ቀብደ ሙላተ ጋሪ ኢፈጋሪ ኢፍሳጋሪ መቃ ኢየሱስ ክርስቶስን ወንጌለ ቀበተ ነሞን ወጂከ ወጀተን ሎልቶን ከንታን ከንዲበተመን ከንዳተመን ከኑነከ ዲንዳተመን ከንዲበተከበን መቃ ኢየሱስ ክርስቶስ ወንጌለ ቀበተኒ ደቼ ከነውንዱ መራሃናና። አሜን። ገለኒ ሲፈታ። አሜን። ወጭ ጉዳን ለፈረጠተ። አሜን። ተመስገን። አሜን። ከፍ ይበል። አሜን። በጌታ በኢየሱስ ስም አሜን። አሜን። ጌታ ኢየሱስ ባርከሽ። የሰማችሁ እግዚአብሔር አብዝቶ ባርካችሁ። ወርደጊ ሰዋቀይ ጉድስ ይበል ሲስናይ ደስ የአብርሃም በረከት ኢፒ አብርሃም የይስሐቅ በረከት የያዕቆብ በረከት የዮሴፍ በረከት የነቢያት በረከት የሐዋርያት በረከት የጌታ ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት ኢፒ ብርማ ከእናንተ ጋር ይሁን። እግዚአብሔር ባርካችሁ። እግዚአብሔር ጠብቃችሁ። እግዚአብሔር ፊቱን ይራራላችሁ። ደስታውን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ
አሜን አሜን ለሆነው አሜን አሜን በዙን ጨርሳለን አስማትራው ሻሎም